ሰላም ጤና ይስጥልኝ እንደምን አላችሁ? በእያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ተበልቶ የማይጠገብ ልዩ የጾም ፓስታ ፉርኖ በመጥበሻ ምርጥ አድርጌ አብስዬላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። መጀመሪያ ሶሱን አዘጋጃለሁ። ሶሱን ለመስራት የምጠቀማቸው ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቲማቲም፣ የቲማቲም ሶስ፣ ካሮት፣ አንድ ሻይ ማንኪያ በርበሬ፣ ግማሽ ኩባያ ዘይት፣ አንድ ሾርባ ማንኪያ ደረቅ የተቀላቀለ ቅመም፣ አንድ ሻይ ማንኪያ ቁንዶ በርበሬና ጨው ናቸው። ሽንኩርቶቹን በዚህ መልኩ ደቀቅ አድርጌ ከትፌያቸዋለሁ። ሶሱን ለምሰራበት ድስት ጥጃ አዘጋጅቻለሁ። ግማሽ ኩባያ ዘይት አድርጌ ከትፌ ያዘጋጀሁትን ሽንኩርት አስገብቼ አቁላለዋለሁ። ሽንኩርቱን በዘይቱ በደንብ አቁላልቻለሁ። ለከለር አንድ ሻይ ማንኪያ በርበሬ አስገብቼ አብሬ አቁላላቸዋለሁ። በርበሬውን እንደ ምርጫችን ነው፣ ካልፈለጋችሁም በርበሬውን መተውም ይቻላል። በርበሬውን ከሽንኩርቱ ጋር በደንብ አቁላልቻለሁ። ቲማቲሞቹን ፈጭቼ አዘጋጅቻቸዋለሁ። ቲማቲሙንና የቲማቲሙን ሶስ አስገባለሁ። እናንተ በመሰሩበት ጊዜ አንዱን ብቻ መጠቀም ትችላላችሁ። ፍረሹን ቲማቲም ወይም ሶሱን ብቻ አስገብታችሁ መስራትም ይቻላል። ለሶሱ በቂ ነው የምለውን ጨው ጨምራለሁ። አንድ ሻይ ማንኪያ ቁንዶ በርበሬ፣ አንድ ሾርባ ማንኪያ ደረቅ የተቀላቀለ ቅመምና አንድ ሾርባ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገብቼ አብሬ አቁላላቸዋለሁ። ቁሌቱ ቆንጆ ሆኖ እየተቆላላ ነው። ካሮቶቹን በድንች መላጫ ልጨይና በሽንኩርት መፍጫ ፈክፍቄ አዘጋጅቻቸዋለሁ። ካሮቱን አስገብቼ አብሬ አቁላላቸዋለሁ። ቁሌቱ ላይ ግማሽ ኩባያ የሚሆን ውሃ ከልሻለሁ። ቪዲዮ ስላልቀረጽኩት ነው። ሶሱን በዚህ መልኩ ቆንጆ አድርጌ አብስዬ ጨርሻለሁ። በጣም ቆንጆ ሶስ ነው የሆነው። ከጎን ለፓስታው ውሃ ጥጃ አዘጋጅቻለሁ። ውሃው ከመፍላቱ በፊት ትንሽ የጨውና ዘይት አድርጌ ፓስታውን አስገብቼ ቀቅዬ አበስለዋለሁ። ለፓስታው ፍርኖ ማያያዣና ከውስጥ ለማደርገው ዱቄት፣ ኒውትሪሽናል ይስትና ከውስጥ ፓስታ ፍርኖ ውስጥ ማደርገው ፍሩዝን ቆስጣ አዘጋጅቻለሁ። ቆስጣው የበሰለ ነው።
ኒውትሪሽናሊስቱን ካላገኛችሁ ባዶውን ዱቄቱን ብቻ በጥብጣችሁ ብታደርጉትም ፓስታውን ያያይዘዋል። ኒውትሪሽናሊስቱን በቺዝ ፋንታ ምንጠቀመው ነው። ምንም አይነት የወተትም ሆነ የእንስሳት ተዋጽኦ የለበትም። በፍሮዝኑ ቆስጣ ፋንታ ፍሮዝኑን ካልፈለጋችሁት ጎመን ወይም ቆስጣ አብስላችሁ መጠቀምም ትችላላችሁ። ለማቀላቀል እንዲመቸን ጉርጓዳ ሳህን ውስጥ 3 የሾርባ ማንኪያ ዱቄትና 2 የሾርባ ማንኪያ ኒውትሪሽናል ይስት አስገብቼ በአንድ ከግማሽ ኩባያ ውሃ በጠብጣቸዋለሁ። በደንብ በጥብጫ አዘጋጅቻለሁ። ቀቀ ያዘጋጀሁትን ፓስታ አስገብቼ በደንብ አዋህዳቸዋለሁ። ፓስታውን በደንብ አቀላቀየዋለሁ። የማበስልበት መጥበሻ እንዳይዝብኝ ውስጡን ዘይት ስፕሬ ነፋበታለሁ። ካዘጋጀሁት ፓስታ ግማሹን መጥበሻ ላይ አደርጋለሁ። ቀደም ብዬ ካዘጋጀው ሶስ የተወሰነ አድርጌ ፓስታውን ሙሉ ለሙሉ በሶሱ ሸፍነዋለሁ። አሁን ደግሞ ሶሱ ላይ ፍሮዝን ቆስጣውን አደርጋለሁ። በፍሮዝን ቆስጣው ፋንታ ጎመን ወይም ቆስጣ አብስላችሁ ማድረግና መስራትም ትችላላችሁ። ጎመኑ ላይ የቀረውን ፓስታ አድርጌ ሙሉ ለሙሉ ጎመኑን ሸፍነዋለሁ። ከላይ ፓስታው ላይ ሳላበዛ በስሱ ሶሱን አደርጋለሁ። ፓስታውን ሙሉ ለሙሉ በሶሱ ሸፍኛለሁ። ክዳኑን ከድኜና እሳቱን ቀንስ አድርጌ ለ30 ደቂቃ አበስለዋለሁ። ፓስታ ፍሩኑን ለ30 ደቂቃ እሳቱን ቀንስ አድርጌ አብስየዋለሁ። በስፓችላ ጠጋ ጠጋ ያደረኩ ከመጥበሻው አላቅቀና በመጥበሻው ክዳኑ ላይ ገልብጬ ከክዳኑ መልሼ ወደ መጥበሻው ገልብጬ ፓስታ ፍሩኑን ገልብጬ ወደ መጥበሻው ከመለስኩት በኋላ በስፓችላ ዙሪያውን አስተካክዬ አሁንም እሳቱን በጣም ቀንስ አድርጌ ለ30 ደቂቃ አበስለዋለሁ። ፓስታ ፍሩኑ ቆንጆ ሆኖ ብስል ብሏል። በጣም ቆንጆ የጾም አማራጭ ነው። ሰርታችሁ ሞክሩት። ለምሳ ለራት ምርጥ ነው። ሞክሩት። ሲቆረሰው ሙስጡን እንደምታዩት በጣም ነው የሚያምረው። በዚህ መልኩ ሰርታችሁ ሞክሩት። ልዩ ነው። ልጆችም ይወዱታል። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።